ጤና ስጥልን ይህ የአዲስ አድማስ ቻናል የመረጃ ሰዓት ነው በዚህ ሰዓት ሶስት የተመረጡ የሀገር ውስጥና ዓለም አቀፍ መረጃዎችን እናደርሳችኋለን ወዳችሁና ምርጣችሁ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ ትኩስ መረጃዎች ትንተናዎችና ትረካዎችን ስንጭን በጊዜ እንዲደርሳችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ ልናስታውሳችሁ እንወዳለን አሁን ወደ መረጃዎቹ እንለፍ የኤርትራ ሰራዊት ከትግራይ ከተሞች እየወጣ መሆኑ ተነገረ የኤርትራ ሰራዊት ከተለያዩ የትግራይ አካባቢዎች እየወጣ መሆኑን ነዋሪዎች ተናገሩ ቢቢሲ በሽረ ከተማ የሚገኙ ነዋሪዎችን አናግሮ መረዳት እንደቻለው ለወራት በከተማዋ የቆዩት የኤርትራ ሰራዊት አባላት እየወጡ ናቸው ሮይተርስ የዜና ወኪልም ሶስት ነዋሪዎች ነግሮኛል ብሎ እንደዘገበው ከሆነ የኤርትራ ሰራዊት ከሽሬ እንዳስላሴና አክሱም ከተሞች ወጥቷል የኤርትራ ወታደሮችን የጫኑ በርካታ ከባድ የጭነት ተሽከርካሪዎች ከአክሱም ከተማ አቅጣጫ በመምጣት ወደ ሽራሮ ሲያልፉ መመልከታቸውን የሽረ ከተማ ነዋሪዎች ለቢቢሲ ተናግረዋል ነዋሪዎቹ የኤርትራ ወታደሮች እንቅስቃሴ መኖሩን ይመልከቱ እንጂ ወታደሮቹ ትግራይን ለቀው እየወጡ ስለመሆናቸው እርግጠኛ መሆን አይቻልም ብለዋል እንደ ነዋሪዎች ገለጻ ከሆነ በሽረ ከተማ ዙሪያ የነበሩ የኤርትራ ጦር አባላት ከዚህ ቀደም ከቦታ ቦታ እየተንቀሳቀሱ ስለሚመላለሱ ይህ ያሁኑ እንቅስቃሴም ሰራዊቱ የትግራይ ክልልን ለቆ የመውጣት ስለመሆኑ ማወቅ እንደማይቻል ተናግረዋል በሽሬና በአክሱም ከተማ ያሉ የእርዳታ ድርጅት ሰራተኞችን በተመሳሳይ በበርካታ የጭነት ተሽከርካሪዎች የተሳፈሩ የኤርትራ ወታደሮች ዛሬ አርብ ታህሳስ 21 ቀን 2015 ወደ ሽራሮ ከተማ አቅጣጫ ሲጓዙ መመልከታቸውን ለሮይተርስ የዜና ወኪል ገልጸዋል አንድ የእርዳታ ድርጅት ሰራተኛ አክሎ እንደገለጸውም ወታደሮቹ በእጃቸው እያውለበለቡ ሲሰናበቱ ተመልክቷል የኤርትራ ሰራዊት ከትግራይ እየወጣ ስለመሆኑ ሮይተርስ ለአገሪቱ የማስታወቂያ ሚኒስትር ጥያቄ ቢያቀርብም ሚኒስትሩ የማነ ገብረ መስቀል የሰራዊቱን እንቅስቃሴ በተመለከተ ማረጋገጫም ሆነ ማስተባበያ መስጠት እንደማይፈልጉ ተናግረዋል ከኢትዮጵያ መንግስትም ሆነ ከህወሓት በኩል የኤርትራ ሰራዊት እንቅስቃሴን በተመለከተ እስካሁን የተባለ ነገር የለም ሰራዊቱ እስካሁን በኢትዮጵያው ጦርነት ላይ ስለመሳተፉ ምንም ያለው ነገር ባይኖርም ምዕራባውያን የኤርትራ ጦር ከትግራይ እንዲወጣ በአስመራና በአዲስ አበባ ላይ ጫና ሲያሳድሩ ቆይተዋል የብሔራዊ መታወቂያ ሙሉ በሙሉ ሲተገበር አገራዊ ጠቅላላ ምርትን 11 በመቶ ያሳድጋል ተባለ የፕሮጀክት ስራው ከተጀመረ 4 ዓመታትን ያስቆጠረው የብሔራዊ ዲጂታል መታወቂያ አገልግሎት ሙሉ በሙሉ ወደ ስራ ሲገባ ብሔራዊ ጠቅላላ ምርቱን ጂዲፒ በ11 በመቶ ከፍ እንደሚያደርገው ተገለጸ በመጪዎቹ 5 ዓመታት ውስጥ መላው ኢትዮጵያን ያካተተ ምዝገባ እንደሚያደርግ የተነገረለት ይህ የዲጂታል መታወቂያ ፕሮጀክት በተያዘው 2015 ዓ.ም 12 ሚሊዮን ዜጎችን ተጠቃሚ ያደርጋል ተብሎ እንደሚጠበቅ የዲጂታል መታወቂያ ፕሮጀክት ኃላፊ አቶ ዮዳሄ ዘሚካኤል ተናግረዋል የፕሮጀክት ኃላፊው እንደገለጹት የዲጂታል መታወቂያ መዘጋጀት ኢትዮጵያውያን ብድር ጠይቀው በማግኘት እሴት የተጨመረባቸው ምርቶች ማዳበሪያና ሌሎች አገልግሎቶችን በቀላሉ እንዲያገኙ ያደርጋቸዋል ብሔራዊ ዲጂታል መታወቂያ ኢኮኖሚን ከማስፈንጠር ባለፈ በአገር አቀፍ ደረጃ የሚታየውን አለመረጋጋት ለማስተካከል ተጠያቂነትን ለማስፈን የማጭበርበር ድርጊቶችን ለመቀነስና ግልጽነትን ለማስፈን ቁልፍ ሚና መጫወት የሚችል በመሆኑ የህዝብ ተወካዮች ምክር ቤት የማስፈጸሚያ ረቂቅ አዋጁን በፍጥነት እንዲያጸድቀው ጠይቀዋል የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ የብሔራዊ ዲጂታል መታወቂያ ረቂቅ አዋጅ ላይ ታህሳስ 17 ቀን 2015 ዓ.ም ውይይት አድርጓል ፕሮጀክቱ ከተጀመረ ወዲህ 1.4 ሚሊዮን ዜጎች የዲጂታል መታወቂያ ምዝገባ ማካሄዳቸው የተገለጸ ሲሆን ከዚህ ቀደም ዜጎች ይህን አገራዊ ዲጂታል መታወቂያ ባለማግኘታቸው የደህንነት ስጋት ውስጥ መግባታቸውን እንዲሁም በአገራቸው ላይ የሚተማመኑ እንዳይሆኑ እንዳደረጋቸው የተናገሩት ደግሞ በጠቅላይ ሚኒስትር ጽህፈት ቤት የህግ ቡድን መሪ አቶ ድልነሳው እስራኤል ናቸው አቶ ድልነሳው እንደገለጹት በዚህ ወጥ በሆነ የሀገራዊ መታወቂያ እጦት ዜጎች መሰረታዊ የመታወቂያ መብታቸው ሳይከበር ቀርቷል በሌላ በኩል የፕሮጀክቱ ኃላፊ አገራዊ የሆነና በአሻራ የተደገፈ መታወቂያ ባለመኖሩ የተነሳ ባንኮች በድብቅ ማንነት በሚፈጸምባቸው ማጭበርበር ባለፈው ዓመት ቢያንስ
1.5 ቢሊዮን ብር ማጣታቸውን ፍትህ ሚኒስቴርን ጠቅሰው አስረድተዋል። በመጨረሻም ሞትን ለማስቀረት እየሰራው ነው ስላለው የምርምር ተቋም እንንገራችሁ። አብዛኛው የሰው ልጅ ሞት ባይኖርና ዘላለም ቢኖር ፍላጎቱ ቢሆንም ሞት የተፈጠረው ህግ ነውና ለማንም የማይቀር ክስተት ነው። አልቶስ ላብስ በተመከራ ግን የተፈጠረው ዑደት የሆነውን ሞትን ለማስቀረት ወጥኜ እየሰራው ነው ማለቱን በባርካቶይ ዘንድ አነጋጋሪ ሆኗል። በአሜሪካና በብሪታንያ በጋራ የተመሰረተው የምርምር ኩባንያው እርጅናን በማስቀረት ሞትን መከላከል በሚቻልበት መንገድ ላይ እየሰራ መሆኑ ነው በተግባደደው የፈረንጆቹ 2022 የተሰማው። አልቶስ ላብስ በስነ ህይወት ተሐድሶ ባዮሎጂካል ሪፕሮግራሚንግ ላይ የሚሰራ ተቋም ሲሆን አዲስ ይዞት የመጣው የምርምር ሐሳብ ደግሞ በሰዎች ህዋስ ላይ በመስራት እርጅናን ለማስቀረት ያለመ ነው። ያልቶስ ላብስ ሐሳብም በስነ ህይወት ተሐድሶ ባዮሎጂካል ሪፕሮግራሚንግ ህዋሳቶቻችንን እድሜያቸውን እንዲያድሱ ያደርጋል የተባለ ሲሆን በዚህ መንገድም ሞትን ማስቀረት ይቻላል የሚል መላምት ይዟል። በተሙከራው ሐሳቡን እውን ለማድረግም ሰፊ ስራዎችን እየሰራ መሆኑ የተገለጸ ሲሆን አዲሱ ኩባንያ በሳንዲያጎ፣ ካምብሪጅ፣ ብሪታንያና ጃፓንን ጨምሮ በርካታ ተቋማትን ማቋቋሙ ተሰምቷል። አልቶስ ላብስ በርካታ ዩኒቨርሲቲ ሳይንቲስቶችን በከፍተኛ ደሞዝ በመመልመል ላይ እንደሚገኝ የተገለጸ ሲሆን ተመራማሪዎች ህዋሶች እንዴት እንደሚያረጁና ያንን ሂደት እንዴት እንደሚቀይሩ ያልተገደበ ሳይንሳዊ ምርምር እንደሚያደርጉ ቃል ገብተዋል። ታዲያ ይህ የምርምር ሐሳብ የበርካታ ባለሀብቶችን ቀልብ መሳቡ የተገለጸ ሲሆን የአማዞኑ ስራ አስፈጻሚ ጄፍ ቦሴዝ እና ዩሪ ሚልነር ተጠቃሽ ናቸው። አልቶስ ላብስ ሞትን ለማስቀረት እየሰራው ነው ማለቱን ተከትሎም ሞትን የማይፈልግ ብዙ ነውና የገንዘብ ድጋፍ ማግኘት እንዳልቸገረውም ተነግሯል። እውን ይህ የምርምር ተቋም ሞትን ማስቀረት ይችል ይሆን? አብረን የምናየው ይሆናል። ስለዳመጣችሁን እናመሰግናለን። ሰናይ ጊዜ።